يا إسرائيل يهلو نوا منج يهونون ايران دوم مساريان يودمو عدسو يهيز بولا اسفري مساريان. سلام سلام ديتا كبراتشو يهولو ديلي بيت سبو تاچن اندامن قوياتشو لن سلام تاچن بيالاتشو بيت يدرس لن يال زارين بو عدس مراجا تملسا متنال بزاري زگش تاچن يا إسرائيل يهلو نوا منج يهونون ايران دوم مساريان يودمو عدسو يهيز بولا اسفري مساريان يمن ناستاوك عدشو يهونال باقوي تاچنم يه اجيك عدگنانا اسگرامي مساريان منن دونا بقاتون يه عدگنيا مساريا بمان اند تفبرك مساريا با إسرائيل لاي من سگات انداز كتلا باقات اناو لاي يالو تزنو منن دونانا سلا مساريا يه تليايو اسگرامي نا اسدمامي بقاتو چن يمن ملكتيونان عبراتشون قويو باق ارمياجن اندازيانت عداد ديسنا وقتاو يهونو مرجاو چن دي درسوت ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰብ ይሁኑ። በመጀመሪያ ላይ ወደዚህ ጅግ አደገኛ መሳሪያ ከመላፋችን በፊት በእስራኤልና ሐማስ ጦርነት የተከሰቱ አዳዲስ ዋና ዋና ክስተቶችን እንመልከት። የእስራኤልና የፍልስጤሙ ታጣቂ ቡድን ሐማስ ጦርነት ከጀመሩ አራተኛ ወራቸውን ይዘዋል። إسرائيل بالفو تقمت وور يالت تطبقة تقات عدسو عندشي هلت متو زيگوچان يكد لباتن نا هلت متو عربا يميونو ياغة تباتن حماسن كمدرغز لماتفات مت أنا سفي زمشا كفتوال إسرائيل غازان كغبز يميا واسنون دنبر مولو بمولو تقوت عطراوالج إسرائيل غازان ياستلا دربالو حماسلاي تكتاتا يأير تقات كادرسج بوالا يگرنيا توران بمازمت يغازا كتمان تقوت عطرالج አሁን ላይ እስራኤል ጦርነቱ ወደ አዲስ ምራፍ መግባቱን በመግለጽ የተወሰነ ኃይሏን ከጋዛ እንደምታስወጣ አስታውቃለች። በዚህም የእስራኤል ጦር ባወጣው መግለጫ አምስት ብርጌዶች ወይንም በበርካታ ሺዎች የሚቆጠሩ ወታደሮች ከጋዛ እንደሚወጡ ገልጿል። እስራኤል ሐማስ ማሰገድ ቀዳሚ አጀንዳዋ ቢሆንም በሁለተኛው ግንባር ከሂዝቦላ ጋር ለሚኖረው ግጭት ዝግጅት እንደምታደርግ ሮይተርስ ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ የእስራኤልና ሐማስ ጦርነት ለወራት ሊቆይ እንደሚችል መናገራቸው የሚታወስ ሲሆን በጋዛ ለሰባዊ እርዳታ ተኩስ እንዲቆም ሲደረግ የነበረው ጫና በአሜሪካና እስራኤል እንቢባይነት ሳይሳካ ቀርቷል። የቀይ ባህር ውጥረት የእስራኤልና ሐማስ ጦርነትን ተከትሎ በቀይ ባህር ያለው ውጥረት አይሏል። በኢራን ይደገፋል የሚባለው የየመኑ ያውቲ አማጺ ለሐማስ አጋርነት ለማሳየት በ ማሰብ ወደ እስራኤል ያመራሉ ባላቸው መርከቦች ላይ ጥቃት እየሰነዘረ ይገኛል። እስራኤል በጋዛ ላይ ያካሄደችው ባለው ጥቃት እስካሁን ከ22000 በላይ ፍልስጤማውያን መገደላቸው የጋዛ ባለስልጣናት ተናግረዋል። በዚህም ፍልስጤም የጥቃት አጸፋው ለመመለስ በእስራኤል ላይ የአየር ድብደባ ያደረሰ ሲሆን በዚህም በእስራኤል መሰረተ ልማቶች ላይና ዜጎች ላይ አሰቃቂ ውድመቶችና ግድያዎችን አስከትላለች። ታዳኛም ከዚሁ ጋራ በተያያዘ በዛሬ ዝግጅታችን የምናስቃኛችሁ የእስራኤል የህልውና ምንጭ የሆነውን አይረን ዶም መሳሪያን ያወደመው አዲሱ የሂዝቦላ አስፈሪ መሳሪያን የምናስተዋውቃችሁ ይሆናል። አብራችሁን ቆዩ። ሂዝቦላ የሊባኖስ ታጣቂ ቡድን ውስብስብ በሆነው የመካከለኛው ምስራቅ ጂኦፖለቲካዊ ገጽታ ውስጥ ቁልፍ ተዋናይ ነው። ከኢራን ጋር ባለው የጠበቀ ግንኙነት የሚታወቀው ሂዝቦላ ባለፉት ዓመታት ውስጥ በትልቅ የወታደራዊ እድገት ላይ ይገኛል። እንዲሁም የተዋጊ አባላቱ ቁጥርም በከፍተኛ ሁኔታ እየሰፋና እያደገ መጥቷል። በዚህም በቅርብ ጊዜ ቡድኑ የዓለም የመከላከያ ተንታኞች ቀልብ የሳበ አዲስ መሳሪያ ይፋ አድርጓል። ይህ ሂዝቦላ ለዓለም ሀገራት ያስተዋወቀው አደገኛውና አስፈሪ መሳሪያ ፕሪሲዥን ጋይድድ ሚሽን ተብሎ የሚጠራ ሲሆን አንዳንዴም ስማርት ቦምብ ይሉታል። በቅርቡም ጦርነቱ ከተጀመረ ለመጀመሪያ ጊዜ የእስራኤልን የመከላከያ ስራት የሆነው አይረን ዶምን ዶግ አመድ በማድረግ እስራኤልን ድንጋጤ ውስጥ ከቷታል። ይህ እጅግ ዘመናዊ መሳሪያ ኢላማዎቹን በትክክል ለመምታት የመመሪያ ስርዓቶች የተገጠመለት እጅግ አስፈሪና አደገኛ መሳሪያ ነው። በዘመናዊ ጦር ውስጥ በትክክል ኢላማ ማድረግ መቻል የጨዋታ ለውጥ ተደርጎ ይወሰዳል። ይህ እጅግ አደገኛና አስፈሪ የጦር መሳሪያ ኢራን ሰራሽ ሲሆን መሳሪያው እጅግ በአደገኝነቱና በአስደናቂ ብቃቱ የተመሰከረለት ነው።
سلا عدیسو یه حزبولا یه تور مساله لیوچلوتاوش که ملکاتاشن بفید اند عدیس یه گلو بتاون یه حزبولا نا یه ایران و تدراو گلمنتن تکیتن ملکت ایران یه حزبولا تنکارا دگافی مهونا یه میتاو گودایسیون هاگریتو بتلا یو گیزیات له حزبولا یه گنزب پولیتیکاوی نا یه تلا یو و تدراو ارداتاوشن تادر گالچ ይህ በኢራንና ሂዝቦላ መካከለ ያለውን ትልቅ ግንኙነት ያሳያል። ወደዚህ እጅግ አደገኛና አስፈሪ መሳሪያ ስንመለስም ይህ ኢራን ሰራሽ የሆነ መሳሪያ የእስራኤልን አይረን ዶም ኢላማ ለማድረግ የተነደፈ አውዳሚ መሳሪያ ነው። ይህ ብቻም ሳይሆን ይህ እጅግ አደገኛና አስፈሪ መሳሪያ ሰሞኑን የእስራኤልን እጅግ አደገኛና ብቃቱ የተመሰከረለት አይረን ዶምን ዶግ አመድ በማድረግ እስራኤልን አዲስ ድንጋጤና ጭንቀት ውስጥ ከቷታል። እንዲሁም ይህ እጅግ አደገኛና አስፈሪ መሳሪያ ሮኬቶችና ሚሳኤሎች ስጋት ሆኖ ከመጡ ኢላማውን በትክክል የሚመታ አደገኛ መሳሪያ ነው። የሁኔታውን ክብደት ለመረዳት የሂዝቦላ እጅግ ዘመናዊና አዲሱ ኢራን ሰራሽ ፕሪሲሽን ጋይድድ ሚሽን ከእስራኤሉ ከአይረን ዶም ጋራ እናወዳድር። ይህ እጅግ አደገኛና አስፈሪ መሳሪያ አይረን ዶም ስጋት ሆኖ የመጣ ሮኬትን በመከችሎታው ይታወቃል። ነገር ግን በዋናነት ባሉት እጅግ ዘመናዊ የራዳር ሲስተም ስርዓቶች ላይ የተመሰረተ ነው። ባንጻሩ የሂዝቦላ አዲስ የጦር መሳሪያ ከእንደዚህ አይነት መከላከያዎች ለማምለጥ የተነደፈ ሲሆን ይህም ለእስራኤል ደህንነት የማይወጣ ፈተና ሆኖበታል። በዚህ እጅግ አደገኛ መሳሪያ ብዙ የመከላከያ ኤክስፐርቶች ሁኔታውን በቅርበት በመከታተል ብዙዎች የአዲስ አደገኛ መሳሪያ በእስራኤል ላይ ስለሚፈጠረው አደጋና ስጋቶች እየገለጹ ይገኛሉ። ሂዝቦላ የነጅክ የተራቀቀ የጦር መሳሪያ ማስታወቁና የእስራኤልን አይረን ዶም ለማጋየት መጠቀሙ ቀድሞውኑ ተላዋጭ በሆነ የመከላከያ ምስራቅ መረጋጋት ላይ ሌላ እሳት እንደሚሆን እየተገለጸ ይገኛል። እንዲሁም ደግሞ በእስራኤልና በተቃዋሚዎቹ መካከል ያለው አለመግባባት እየጨመረ በሄደ ቁጥር የጎረቤት ሀገራትና ሙሉ ቀጠናውን ወደ ለየለት አስፈሪ የጦር ሜዳነት ሊቀይረው እንደሚችልም እየተሰጋ ነው። ይህም ቀጠናውን የበለጠ አለመረጋጋት ውስጥ ይከተዋል ማለት ነው። በዚህ እጅግ አደገኛ የጦር መሳሪያ ክስተት ምክንያት የእስራኤል መንግስት ስጋቱን የገለጸ ሲሆን የሂዝቦላ እጅግ ዘመናዊ ስማርት ቦምብ ሊያስከትል የሚችለው አደጋ ያለምንም ጥርጥር ጠንቅቀው አውቀውታል። በመላሹም እስራኤል መከላከያዋን ለማሻሻል ኢንቨስት በማድረግ ላይ ትገኛለች። በአጠቃላይ ይህ የሂዝቦላ አዲሱ አስፈሪና አደገኛ መሳሪያ በመካከለኛው ምስራቅ እየተካሄደ ባለው የግጭት ተላዋጭነት ውስጥ ጉልህ እድገትን ይወክላል። ውድ የሁሉ ዴሊ ተከታታዮቻችን የዛሬ ዝግጅታችን ይህን ይመስል ነበር። ባደረስንላችሁ መረጃ እንደተደስታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማል ብለን አሰምናቸው መረጃዎች ይዘላችሁ ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን መጫኖን እንዳይረሱ። በቀጣይ ቪዲዮስ ከምንገናኝ በያላችሁበት ሁሉ ሰላማችሁ ብዝት ይበል።